የተወደዳችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች እንኳን ደስ አላችሁ። በጉጉት ሲጠበቅ የነበረው በU.ኤስ የሚካሄደው የፌይዝ ክሊኒክ አገልግሎት ቀኑ ደረሰ። እንደ አውሮፓውያን አቆጣጠር ከኦገስት 19 እስከ ኦገስት 23 በኮለምበስ ኦሃዮ ስቴት ሃርትላንድ ሪትሪት ሴንተር ስግጅታችንን አጠናቀን እርሶን በመጠበቅ ላይ እንገኛለን። በእነዚህ ተወደዱ ቀናት የእግዚአብሔር ሰው ፓስተር ዶክተር ተስፋሁን ሙሉዓለም በመንፈስ ቅዱስና በኃይል አገልግሎት ያገለግሉናል። ያለን ቦታ ጥቂት በመሆኑ አሁኑኑ ወደ ዌብሳይታችን በመግባት ማመልከቻዎትን እንዲያስገቡ ያሳሰብን፣ የማመልከቻውን አሞላል ሂደት እንደሚከተለው አቅርበንልዎታል። በመጀመሪያ ወደ ኢንተርኔት ብራውዘራችሁ በመሄድ cmmlife.org ዌብሳይት ላይ ይገባሉ። በመቀጠል ወደ ታች በመውረድ ፌይዝ ክሊኒክ የሚል ሴክሽን ያገኛሉ። ከዚያም ፌይዝ ክሊኒክ አፕሊኬሽን የሚለውን በተን ከተጫኑ በኋላ ሳይን አፕ ዊዝ ኢሜል የሚለውን ይጫናሉ። ከዚያም ኢሜሉትንና የይለፍ ቃልዎን በማስገባት ሳይን አፕ እንዳደረጉ በሚመጣሉት ማመልከቻ ላይ የተጠየቁትን ጥያቄ በአግባቡ ይምሉ። የተጠየቁትን ጥያቄዎች ሞልተው እንደጨረሱ ሰብሚት አፕሊኬሽን የሚለውን በተን ይጫኑ። አሁን ማመልከቻዎትን በትክክል ሞልተው አስገብተዋል። ስለዚህ ከዚህ በኋላ የኢሜል መልእክት ይደርሶታል። ፎርሙን ስለሞሉ እናመሰግናለን።